አጥብቀን አስመረን የምናየው ነገር አድምቀን የምናየው ነገር በዚህ መለኮታዊ ክንዋኔ እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም። አይባልም። ቃል ሥጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል ጥቅስም የለም በመጽሐፍ ቅዱስ ውስጥ። ቢሾፕ ተክለ ማርያም አይ እግዚአብሔር ተወለደ ተጸነሰም ተወለደ ምን እንላለን? ቢሾፕ ደጉ አይ ይሄ መጽሐፍ ቅዱሳዊ አይደለም ብለዋል። ስለዚህ ቢሾፕ ተክለ ማርያም መጽሐፍ ቅዱሳዊ የሚሆኑበት ምንም ግራውንድ የለም። በማን ዳኝነት? በቢሾፕ ደጉ ንግግር ቢሾፕ ተክለ ማርያም መጽሐፍ ቅዱሳዊ አማኝ አይደሉም። ቢሾፕ ደጉ ቢሾፕ ተክሌ ምን ብሎ እንደሚያምን ስለማያውቅ ምን ብሎ እንደተናገረው ላሰማችሁ። በደንብ እንወቅ እስቲ። እግዚአብሔር ነው እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም። እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ። እግዚአብሔር ተሰቀለ ምንል ከሆነ ምንድን ነው? መንደሪነት ነው። በሚገርም ሁኔታ የራሳቸውን ሰባኪ ደግሞ ምን እንደሚላሰማ ቢሾፕ ዳዊት ጦሼ የሚባል ምክትል አስተዳዳሪ ነበረ። በቢሾፕ ተክለማርያም ጊዜ ምክትል አስተዳዳሪ ነበረ ነው ላሰማችሁ። ኢየሱስ ሲሰቀል አብሮ ውስጡ ያለው አብ ተሰቅሏል። አብሮ መለኮትና ስጋው አብሮ ነው የተሰቀሉ። እግዚአብሔር ነው እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም። ኢየሱስ ሲሰቀል አብሮ ውስጡ ያለው አብ ተሰቅሏል። አብሮ መለኮትና ስጋው አብሮ ነው የተሰቀሉ። እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ የምንችለው። እንደገና ደግሞ መለየት ስንችል ነው። ስለማይለይ ስለሚል ፍርድ ይበላል። ውስጥ ያለው እግዚአብሔርና ውጭ ያለው ስጋው። በዚያ በአንድ መቶና በሁለት መቶ ክርክር ጊዜ እግዚአብሔር በክርስቶስ ነበረ ብለው የሚያምኑ ሰዎች ስም ተሰጣቸው። ምን ተባሉ? ፓትሪ ፓሻንስ ተባሉ። ምን ማለት ነው? የተሰቃየው አብ ነው ብሎ የሚያምኑ ተብሎ ተቀጥላ ስም ተሰጣች። እግዚአብሔር ተወለደ፣ እግዚአብሔር ስጋ ሆነ ወይም ሰው ሆነ አይባልም። መጽሐፍ ቅዱሳዊ አባባልም አይደለም። ይሄ በትክክል መያዝ ያለበት ነገር ነው። በእርግጥ የእነሱ አብ አልሞተላቸውም። የእነሱ አብ አልሞተላቸውም ሚንስ ምንም በሞቱ ላይ ምንም አይነት አስተዋጽኦ የለም። ጀስት ልጁን ላከና ልጁን አስገደለ። ይሄ ነው ከዓለም በሙሉ ለዓለም የተሰወረው ትልቁ ምስጢር። ያልሞተልኝ አምላክ፣ ለእኔ ያልተሰቃየልኝ አምላክ፣ እኛ ለእኛ ላይ ቁጭ ብሎ ልጁን ያስገደለ አምላክ፣ እሱ አምላክ የለም። እንደዛ አይነት አምላክ መጽሐፍ ቅዱስ ውስጥ የለም። ይሄ ነው ትልቁ ምስጢር። ምንድን ነው ስራው? እንዴ የግብርና ስራ መሰላችሁ? እንደ አብ የሰራው ስራ የእርቅ ስራ እኮ ነው። በክርስቶስ ምንድን ነው አብ እየሰራ ያለው? አብ ራሱ ለእኔ ያልሞተልኝ፣ ለእኔ ያልተሰቃየልኝ፣ ለእኔ ያልደከመልኝ አምላክ እንዴት እኔ አምላክ ይሆናል? ለእኔ የሞተልኝ ነው ለእኔ አምላክ፣ ለእኔ ያልሞተልኝ ሌላ ያስገደለ እሱ ምን አይነት አምላክ? እሱ እንደዛ አይነት አምላክ ለዘላለም የለም። ስጀምር ይሄን ማንም ደፍሮ ከሐዋርያዊት ቤተ ክርስቲያን ውጭ ማንም ደፍሮ መናገር የማይችለው ቃል ይሄ ነው። ለእኔ ያልሞተልኝ አምላክ፣ ለእኔ ያልተሰቀለልኝ አምላክ፣ ልጁን ልኮ ያስገደለ አምላክ ይላል። በዚህ በኩል ደግሞ ቢሾፕ ደጉ ይመጣና የለም ይሄ መንደር ነው፣ የጥቅስ አይደለም፣ መጽሐፍ ቅዱሳዊ አይደለም። ቢሾፕ ተክሌ ይመጣና አብ ተወለደልን የተጸነሰውም የተወለደውም እግዚአብሔር ነው። ቢሾፕ ደጉ ደግሞ ይመጣና አይደለም፣ እግዚአብሔር ተወለደ የሚለው መጽሐፍ ቅዱሳዊ አይደለም። እንዴ አሁን ጥያቄው ማን የትኛው ነው የእናንተ ሰባኪ? እሺ የትኛው ነው የእናንተ ሰባኪ የሚታመነው? የቱን እንመን? የምር የቱን አምናችሁ ነው እየተከተላችሁ ያላችሁት? በዚህ በኩል ቢሾፕ ደጉ የሚናገረው ሌላ፣ በዚህ በኩል ታምራዩ የሚናገረው ሌላ፣ በዚህ በኩል አሁን በህይወት የሌሉት ቢሾፕ ዳዊት ጦሼ የሚናገሩት ሌላ። ሁሉም አራምባና ቆቦ፣ ሁሉም የሚጋጭ በዚህ። እሺ ታምራየውን አይ ነው ሪስፔክት አታደርጉትም። እሱ ለምን እሱን አገልጋይ አርጋችሁ እንደሾማችሁ እናንተም አታውቁትም። ግን እሺ አትሊስት የቀድሞ ምክትል አስተዳዳሪያችሁን እነዚህ ሰዎች
ከማንም አይደለም መጀመሪያ የሚጋጩት፣ ከመጽሐፍ ቅዱስም አይደለም ከራሳቸው ጋር ነው መጀመሪያ የሚጋጩት። ሁሌም ሲያስተምሩ አንደኛው በዚህ በኩል ሌላ ያስተምራል፣ አንደኛው በዚህ በኩል ሌላ ያስተምራል። አንድ መጽሐፍ አላቸው እነሱ፣ ቢሾፕ ተክለማርያም ገዛኸኝ ለጥያቄዎቻችሁና ለጥያቄዎቻችሁ መልሶቻቸው የሚል። እዛ ላይ ስድስተኛ ጥያቄ እንደዚህ ይላል፣ ወልድ እምቅድመ ዓለም ከአብ ተወለደ እምድኅረ ዓለም ከማርያም ተወለደ በመጽሐፍ ቅዱስ ያለ ነው የሚል ጥያቄ ይጠየቃል። እንግዲህ ይህ ጥያቄ በግለሰብ ደረጃ አይደለም ባይዞ የሚጠየቀው፣ ምክንያቱም መልሱ ሲመልስ ቢሾፑ እንደ ቤተ እምነት ነው የሚመልሰው። ተመልከቱ ማቴዎስ ምዕራፍ 1 ቁጥር 20 እስከ 23 ያለውን ጠቀሱና ከዚህ ቃል እንደምንረዳው የተጸነሰውም የተወለደውም ራሱ እግዚአብሔር እንደሆነ ነው። አያችሁ፣ የተጸነሰውም የተወለደውም ራሱ እግዚአብሔር እንደሆነ ነው። እሺ፣ ይሄንን አላምንም ልትሉኝ ትችላላችሁ። እንግዲህ ያው እንደዛ ስለሆናችሁ አሚን የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው እንደዚህ ግልጽ የሆነ ነገር ግልጽ የሆነ ግጭትን እንኳን በትክክል ስለማትለዩ ማለት ነው። እንደዚህ ግልጽ የሆኑ እርስ በርሳችሁ ስትላተሙ ከሁለት አንዳቸው ነው ትክክል የሚሆኑት። እግዚአብሔር ተወለደ እንላለን ወይ ወይስ አንልም? ቢሾፕ ተክለ ማርያም አይ እግዚአብሔር ተወለደ ተጸነሰም ተወለደ እንላለን፣ ቢሾፕ ደጉ አይ ይሄ መጽሐፍ ቅዱሳዊ አይደለም ብለዋል። ስለዚህ ቢሾፕ ተክለ ማርያም መጽሐፍ ቅዱሳዊ የሚሆኑበት ምንም ግራውንድ የለም። በማን ዳኝነት? በቢሾፕ ደጉ ንግግር ቢሾፕ ተክለ ማርያም መጽሐፍ ቅዱሳዊ አማኝ አይደሉም። 23ኛ ጥያቄ አክት ሌላኛውን 23ኛ ጥያቄ እንመልከት እስቲ። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው በማለት ፈንታ አብ ያለው ወልድ አለው ቢባልስ ምን ስህተት አለበት የሚል ጥያቄ ይጠይቃል። መልሱን አይታችኋል። እግዚአብሔር ሰውን ለማዳን በስጋ ተገልጧል፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ካሉ በኋላ እግዚአብሔር የሰው ልጅ ሆኗል። የሰው ልጅ የሆነው ማን ነው? እግዚአብሔር ነው ራሱ። አብ ካልተወለደ፣ ምክንያቱም የሰው ልጅ እያሉ የሚጠሩት ማንን ስለሆነ? የተወለደውን ስለሆነ። አብ ወይንም እግዚአብሔር የሰው ልጅ ሆኗል የሚለው የራሳቸውን ትምህርት ምን ያደርጋሉ? ቢሾፕ ተክለ ማርያምን መጽሐፍ ቅዱሳዊ አይደለም እያሉ ይጀምራሉ። ባይዚ መጽሐፍ ቅዱሳዊ አይደለም ብቻ አይደለም የሚሉት፣ አንድ ድምፅ ላሰማችሁ። አይ ቲንክ ይመስለኛል ከነሱ ይልቅ እኛ የነሱን ቪዲዮዎች መጽሐፎች በደንብ እናያለን ይመስለኛል። ቢሾፕ ደጉ ቢሾፕ ተክሌ ምን ብሎ እንደሚያምን ስለማያውቅ ምን ብሎ እንደተናገረው ላሰማችሁ። በደንብ እንወቅ እስቲ። እግዚአብሔር ነው እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም። እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ። እግዚአብሔር ተሰቀለ ምንል ከሆነ ምንድን ነው? መንደሬነት ነው። የመንደር እንጂ የጥቅስ ወሬ አይደለም። የመንደር ወሬ ነው። እሺ። እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ የምንችለው፣ እንደገና ደግሞ መለየት ስንችል ነው። በሚገርም ሁኔታ የራሳቸውን ሰባኪ ደግሞ ምን እንደሚላሰማ ይችላል። ቢሾፕ ዳዊት ጦሼ የሚባል ምክትል አስተዳዳሪ ነበረ። በቢሾፕ ተክለማርያም ጊዜ ምክትል አስተዳዳሪ ነበረ ነው ላሰማችሁ። ኢየሱስ ሲሰቀል አብሮ ውስጡ ያለው አብ ተሰቅሏል። አብሮ ኢየሱስ ሲሰቃይ ውስጡ ያለው አብ አብሮ ተሰቃይቷል። ኢየሱስ ሲሰቀል ውስጡ ያለው አብ አብሮ ተሰቅሏል። ተመልከቱ። መለኮትና ስጋው አብሮ ነው የተሰቀሉ። ውስጡ ያለው እግዚአብሔርና ውጭ ያለው ስጋው አብሮ ተሰቅሏል። እዚህ ጋር ነው ዳዊት ጦሼ አብም አብሮ ተሰቅሏል ይላል። ይሄ መንደር ወሬ ነው ይላል። ይህንን ሌላም ላሰማችሁና ወደ አክት እንመለስ። አብ ሲባል አብ እንዴት ይደክማል? ከደከመማ ምን እንትን አብ እንዴት ይገርማቸዋል? እና ምን ማለታቸው ነው ብለን ስንል በእርግጥ የእነሱ አብ አልሞተላቸውም። ሚንስ ምንም በሞቱ ላይ ምንም አይነት አስተዋጽኦ የለም። ጀስት ልጁን ላከና ልጁን አስገደለ። ይሄ ነው ከዓለም በሙሉ ለዓለም የተሰወረው ትልቁ ምስጢር።
ያልሞተልኝ አምላክ ለኔ ያልተሰቃየልኝ አምላክ እግዚአብሔር ፍቅር ነው ይላሉ ደሞ ይዘምሩለታል። አምላክ ደከመልኝ የኔ አምላክ የኔ አብ ለኔ በልጁ በኩል ደክሞልኛል። የኛ አብ እንዲህ አይነት አምላክ ኢሳይያስ 7:13 አውታች ሳሪ ለጥፋለች። ምንድነው ምለው? እናንተ የዳዊት ቤት ሆይ ስሙ፣ በእውኑ ሰውን ማድከማችሁ ቀላል ነው? አምላክን ደግሞ የምታደክሙ አምላክ ነው የደከመልን። እኛ ለኛ ላይ ቁጭ ብሎ ልጁን ያስገደለ አምላክ እሱ አምላክ የለም። እንደዛ አይነት አምላክ መጽሐፍ ቅዱስ ውስጥ የለም። ይሄ ነው ትልቁ ምስጢር። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታል። በእኛ ምትክ ሆኖ በእኔና በእናንተ ምትክ ሆኖ በምስሉ እንደ ሰው የተገኘው አምላክ ነው አምላካችን። የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ምንድን ነው ስራው? እንዴ የግብርና ስራ መሰላችሁ? እንደ አብ የሰራው ስራ የእርቅ ስራ እኮ ነው። በክርስቶስ ምንድን ነው አብ እየሰራ ያለው? የእርቅ ስራ። ዓለምን ከራሱ ጋር ያስታርቅ ነበር። ማን? አብ። አብ ራሱ ለኔ ያልሞተልኝ፣ ለኔ ያልተሰቃየልኝ፣ ለኔ ያልደከመልኝ አምላክ እንዴት እኔ አምላክ ይሆናል? ለኔ የሞተልኝ ነው ለኔ አምላክ። ለኔ ያልሞተልኝ ሌላ ያስገደለ እሱ ምን አይነት አምላክ? እሱ እንደዛ አይነት አምላክ ለዘላለም የለም። ስጀምር ይሄን ማንም ደፍሮ ከሐዋርያዊት ቤተ ክርስቲያን ውጭ ማንም ደፍሮ መናገር የማይችለው ቃል ይሄ ነው። አስቡት ይህንን እርስ በርስ እንዴት እንደሚላተሙ እያያችሁ ነው። እንዴት እርስ በርስ እንደሚጋጩ እያያችሁ ነው አይደለ? ታምራዮ ይመጣና አምላክ ሞቶልኛል እንጂ ለእኔ አልሞተልኝ አምላክ፣ ለእኔ ያልተሰቀለልኝ አምላክ፣ ልጁን ልኮ ያስገደለ አምላክ ይላል። በዚህ በኩል ደግሞ ቢሾፕ ደጉ ይመጣና የለም፣ ይሄ መንደር ነው የጥቅስ አይደለም መጽሐፍ ቅዱሳዊ አይደለም። ቢሾፕ ተክሌ ይመጣና አብ ተወለደልን የተጸነሰውም የተወለደውም እግዚአብሔር ነው። ቢሾፕ ደጉ ደግሞ ይመጣና አይደለም፣ እግዚአብሔር ተወለደ የሚለው መጽሐፍ ቅዱሳዊ አይደለም። እንዴ አሁን ጥያቄው ማን የትኛው ነው የእናንተ ሰባኪ? እሺ የትኛው ነው የእናንተ ሰባኪ የሚታመነው? የቱን እንመን? የምር የቱን አምናችሁ ነው እየተከተላችሁ ያላችሁት? በዚህ በኩል ቢሾፕ ደጉ የሚናገረው ሌላ፣ በዚህ በኩል ታምራዩ የሚናገረው ሌላ፣ በዚህ በኩል አሁን በዮቴ የሌሉት ቢሾፕ ዳዊት ጦሽ የሚናገሩት ሌላ። ሁሉም አራምባና ቆቦ፣ ሁሉም የሚጋጭ ለእናንተ ግን የማይጋጭ በጣም እናንተ ዩኒክ ናችሁ። ባይዜ ዩኒክ ናችሁ፣ በዓለም ላይ እንደናንተ አይነት ሰው የለም። ምክንያቱም እንዳለ የሚጋጭ ነገር ሁሉ እናንተ ጋር አይጋጭም። ይሄ በጣም መታሰብ አለበት። ይሄ በጣም መታሰብ አለበት። የሚዳሰስ ሆነ እንጂ ምንድነው ግን ካለው ልክ አሁን ውሃን በዚህ መመሰል እንኳን ልክ ባይሆንም ተቀራራቢ ምሳሌ ልስትና ውሃን በረዶ ሲደረግ ፍስስ ሲል የነበረው ነገር አሁን ምን ሆነ? የሚያዝ ሆነ እንደማለት ይቆጠር። ልክ ሲሰማ የነበረው ቃል ማርያም ማህፀን ውስጥ ገብቶ ሶሊድ ሆኖ ወይም ምንድነው የሚባለው የሚጨበጥ አካል ሆኖ ሰው ሆኖ ወጣ፣ ሰው ሆኖ ተገኘ። ይህንን በትክክል አጥብቀን አስምረን የምናየው ነገር አድምቀን የምናየው ነገር በዚህ መለኮታዊ ክንዋኔ እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይባልም። የምናየው ነገር አድምቀን የምናየው ነገር የምትሰሙትን ነገር ጻፉ። መለኮታዊ ክንዋኔ እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም። እሺ አይባልም። አይባልም። እሺ እሺ። ሲባል ደግሞ እናሳያቸው። አክታ እንዲያሳየን ሲባል ደግሞ እናሳያቸዋ። ደግሞ እኮ ደስ የሚለው ቢሾፕ ተክሌ ነው እኮ እና የተወሰነ የእነሱን ግጭቶች በፍጥነት እናሳያቸዋለን። አክትስቲ ቅድሞቹን ሁለት እንትኖች ላሳያችሁ። ባይዜ ሰላም፣ እቺ ነገር በደብ ስሚ፣ እቺ ነገር በደብ ተመልከች። ሰላም
ኦኬ እሺ፣ እግዚአብሔር እንዴት ይወለዳል? ባይዘይ አንቺ መልሽ። አሁን እኮ እኔ እኮ ነው። እሺ ጥያቄ 6 ነሽ ሲላም ብብልሽ፣ ጥያቄ 6 እናንተ መጽሐፍ አታንብቡና እኛን እየመጣችሁ ጠይቁ። እናንተ የእናንተ መጽሐፍ አትዩአቸው፣ ግን ችግር የለውም እኛ አይደብረንም። እሺ አንድ ጊዜ ጥያቄ 6 እሺ፣ በደንብ ተመልከቱ። ወልድ እምቅድመ ዓለም ከአብ ተወለደ እምድኅረ ዓለም ከማርያም ተወለደ የሚባለው እንዴት ነው? የሰው ሐሳብ ነው ወይስ በመጽሐፍ ቅዱስ ያለ ነው ሲል ተመልከቺ። ጥያቄው ወልድ እምቅድመ ዓለም ከአብ ዓለም ደግሞ ከማርያም ተወለደ የሚባለው እንዴት ነው ነው። ቢሾፑ ሲመልሱ ማቴዎስ ወንጌል ምዕራፍ 1 ሰላም፣ ይሄን ካነበብኩ በኋላ እንድጽፊልኝ ፈልጋለሁ። ከዛ አንቺ ራስሽ ትመልሻለሽ ማን ነው ትክክል ከሁለቱ። ማቴዎስ ወንጌል ምዕራፍ 1 ቁጥር 20 እስከ 23 ያለውን ጥቅስ ጠቀሱና እንደዚህ ይላሉ። ከዚህ ቃል እንደምንረዳው ከላይ ባለው ጥቅስ መሰረት የተጸነሰውም የተወለደው ራሱ እግዚአብሔር እንደሆነ ነው። እንዴ ኦንሊ ጂሰስ እኛ ምናምን ያላችሁ የምትሉት የቢሾፕ ተክሌን ነው ወይስ የቢሾፕ ደጉ ከበደን ነው? ሰላም ሲመልሽ ቅድም እንደጻፍሽው ሰላም ይታለሽ ይሄው አላችሁን ልጅ ሰሶች፣ ይሄ እርስ በርስ ይጋጫሉ። የትኛው ነው አሁን እናንተ አስተምሮ? እሺ አቆም እንጂ ሌላኛውን ጥያቄ 23ኛ ላይ 23ኛውን ጥያቄ ላሳይሽ፣ በደንብ ተመልከቱ። በአንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 23 ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው በማለት ፈንታ አብ ያለው ወልድ አለው ቢባልስ ምን ስህተት አለበት? ከዛ ምን አሉ? እግዚአብሔር ሰውን ለማዳን በስጋ ተገልጧል አሉና አንደኛ ጢሞቴዎስ 3:16 ልጅ ሆኗል። እግዚአብሔር የሰው ልጅ ሆኗል። አዎ እናንተ ሁለቱም ልክ ናቸው ለእናንተ። አሁን እኔ እኮ እሺ፣ አሁንም ሌላ ደግሞ ተቃርኖ ላሰማችሁ። ኦንሊ ጂሰሶች እንግዲህ ሌላ ተቃርኖ ምን እንደሆነ ማስረዳትም ይኖርብናል። አንድ ነገር በአንድ ጊዜ ሁለት ሊሆን ስለማይችል ላሰማችሁ። እሺ መጀመሪያ አሁንም የቢሾፕ ደጉን ላሰማችሁ። እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ በደንብ እንወቅ እስቲ። እሺ እግዚአብሔር ነው እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም። እና የተሰቀለውን ማንነት ስናውቅ እኛ አምልኮ ማምለክ የምን እግዚአብሔር ተሰቀለ ይሄ ጥቅስ አይደለም የመንደሬ ነው አሉ። እሺ የመንደሬ ነው። አንደኛው የእናንተን አስተማሪ ደግሞ ላሰማችሁ። አብ እሺ ሲባል እንዴት እንደ አብ እንዴት ይደክማል እንደ ከደከመማ ምን እንትን እንደ አብ እንዴት ባይዚ እዚህ ጋር በደንብ ስሙ። ታምራየው የእነሱ ደካማ ጎን ታምራየውና ቄስ ተክሌ ናቸው። ስሙ በደንብ አብ ሲባል እንዴት እንደ አብ እንዴት ይደክማል እንደ ከደከመማ ምን እንትን እንደ አብ እንዴት ይገርማቸዋል። እና ምን ማለታቸው ነው ብለን ስንል በእርግጥ የእነሱ አብ አልሞተላቸው፣ የእነሱ አብ አልሞተላቸው ሚንስ ምንም በሞቱ ላይ ምንም አይነት አስተዋጽኦ የለም። ጀስት ልጁን ላከና ልጁን አስገደለ። እሺ ይሄ ነው ከዓለም በሙሉ ለዓለም የተሰወረው ትልቁ ምስጢር። እሺ ያልሞተልኝ አምላክ፣ ለእኔ ያልተሰቃየልኝ አምላክ። እሺ አንቺማ የሆነ የሚመችሽ ፓርትን ነው መጽፊ። አይ ነው ግን ያልሞተልኝ አምላክ፣ ያልተሰቀለልኝ አምላክ፣ ይሄ መንደሬ ነው ይላል አይኛው መጥቶ ባይዚ። እሺ ታምራየውን አይ ነው ሪስፔክት አታደርጉትም እሱ ለምን እሱን አገልጋይ አድርጋችሁ እንደሾማችሁ እናንተም አታውቁትም። ግን እሺ አትሊስት የቀድሞ ምክትል አስተዳዳሪያችሁን እሺ እሱ እስቲ እንስማ። ሰላም ታውቂዋለሽ? ስሙን ሲሰቀል አብሮ ስሙን ታውቂዋለሽ? ሰላም ይህን ሰውዬ አሁን የጻፍኩትን አሁን ድምፁን የሰማሽው ሰውዬ በህይወት የለም። ዳዊት ጦሼ፣ ቢሾፕ ዳዊት ጦሼ ይባላል ምክትል አስተዳዳሪ። ባይዞ አያውቁም፣ የራሳቸውን አስተማሪ አያውቁም። እና ከኮንቴክስታችን ላለመውጣት ግን እንዳለ እርስ በርስ ይጋጫሉ ሲባሉ እኛማ እኮ የዘላለም ህይወት ምናምን ምንድን ነው የምትሉት?
ሲጀምር እናንተ ምንድን ነው የምታምኑት? እኔ ላይቭ ላይ እንግዲህ ሁለት ሰዓቱን አላሰማም ወይ ደግሞ ሁለት ሰዓቱን እንትን አለልም፣ ግን ፖይንት አለኝ የምትይ ከሆነ ወይ ደግሞ ፖይንት ያለው ሰው መቶ ሊወያይ ይችላል። ኢየሱስ ሲሰቀል አብሮ ውስጡ ያለው አብ ተሰቅሏል። ይኸውልህ አብሮ when Jesus was crucified the father who was inside of him አልቻልኩም። መለኮትና ስጋው አብሮ ነው የተሰቀሉት። ሰላም እንግዲህ አሁን እሺ ሙሉን እሺ እንስማ። እሺ አሁን መለኮትና አብ አብሮ ነው የተሰቀሉት ሚል ትምህርት እሺ አሁን ላይክ እሺ ምንድን ነው አሁን እሺ ምን እሺ እግዚአብሔርና ውጭ ያለው ስጋው ውስጥ ያለው እግዚአብሔርና ውጭ ያለው ስጋው አብሮ ምን አሉ ተሰቀሉ። ላይክ ኧረ ተው በእውነት ጆሮ ላይክ የምር ጆሮ ካላችሁ እና አእምሮ ካላችሁ በጣም in his deity whatever is inside of Christ the father as well as the flesh what we call the son was on the cross በዚያ በአንድ መቶ ስለዚህ ግልጽ ነው ምንም እርስ በርስ ያላችሁ ግጭት በምንም ሊታረቅ የሚችል አይደለም። ፖይንት ካላችሁ ባይ ዘ ወይ መግባት ከደበራችሁ በዲቤት ላይ ማንሳት እንችላለን። የእናንተን ተቃርኖ እንደ ርዕስ ይዘን ዲቤት መምጣት እንችላለን። ባጂ ምንም ችግር የለውም። በኮሆስት ዲቤት መቅጠም እንችላለን። የእውነት በቢሾፕ ደጉና በቢሾፕ ተክሊና በሌሎች አስተማሪዎች መካከል ያለውን ተቃርኖ አይ ተቃርኖ የለም እኔ ዲፌንድ አደርጋለሁ የምትሉ ካላችሁ ቻሌንጅ አቅርቡልኝ። እኔ ዲቤት ማድረግ እችላለሁ። ምንም ይሄ ግልጽ ነው።